መጽሐፍቶቹ ብዙ ናቸው። በካርቶን የመጡት ሰባ አምስት መጽሐፍቶች ናቸው። እንግዲህ በግብርና ምርምር ላይብረሪ ውስጥ ተቀምጦ የወደፊቱ ትውልድ እንዲጠቀምበት ነው። ስለዚህ በዚህ አጋጣሚ ዶክተር ማንደፍሮ ትንሽ መናገር ከፈለግ ተናግረህ ለአቶ አበበ ኪሩቤል ያካፈሉ ታላቅ መሆን ናቸው። እሳቸው የጀመሩትን ነገር ይዘን እንቀጥላለን። ያ ተወልጄ ያደግኩት እርሻ ምርምር ኤርሊ ቢጊኒንግ ደግሞ ዶክተር ስሜ የተቋሙ ዳይሬክተር ጀነራል እያሉ ነው። ለ25 ዓመት አገልግያለሁ በዚህ የምርምር ስርዓት ውስጥ። አንድ ቃል አይገልጸው የዶክተር ስሜን ኮንትሪቢዩሽን። እንግዲህ አሁን ጃኬቴን ቀይሬ ዴቨሎፕመንቱ ውስጥ ኤፍኤኦ ኢትዮጵያ የተቀናጀ የተባይ ቁጥጥር ስርዓት እንዴት አድርገን ትናንሽ እርሻ ባላቸው ገበሬዎች ፕሮሞት እናደርጋለን፣ የፔስቲሳይድ አጠቃቀም እንዴት እንቀንሳለን፣ አጠቃቀሙ መኖር ካለበት እንዴት ስርዓት ያዝ የሚለውን ይዤ በላስት ሲርስ እዛ እያገለገልኩ ነው። እና በዚህ አጋጣሚ ይህ ደብዳቤ ሲመጣላት በምርምር ስርዓት ውስጥ የቆየ ሰው ሄዶ ዊትርት ያድርግ ስለተባለ ስለ ኤፍኤኦ ብዙ ዲቴል ባላወራ ኤፍኤኦ እንደ ተቋም እርሻ ምርምር ሲመሰረት ጀምሮ ቴክኒካል አዝ ዌል አዝ ፋይናንሻል አስፔክት ሲሰጥ የኖረ ተቋም ነው። ዶክተር ስሜ ደበላም ከዚህ የምርምር ስርዓት ሴት ዲስግሬስፉል በሆነ መልኩ የማይመጥን ደብዳቤ ተጽፎላቸው ከለቀቁበት ጊዜ ጀምሮ አላረፉም። የእሳቸውን ቃላቶች ለመጠቀም ጥሮተኛ መባል አልወድም፣ ያመኛል፣ ጥሮተኛ አይደለሁም፣ እስከ መጨረሻው ጥሮተኛ ሳልሆን ሰርቼ ነው ማልፈው ነው ያሉት። እና በኋላ እድሜያቸው ኤፍኤኦ ውስጥ የተለያዩ አሳይመንቶች እየተወሰዱ አገራዊ ጠቀሜታ ያላቸው የፖሊሲ ዶኪመንቶች እና አንዳንድ ደግሞ መሰረታዊ የሆኑ ኔግሌክት እየተደረጉ ዛሬ የታላበበ መረጃን ይወዳሉ ዶክተር ስሜ ያሉ የመረጃ ቋታችን እየሞተ ባለበት ጊዜ የሆኑ መሰረታዊ መረጃዎችን ጀነሬት እያደረጉ የመስክ ጉዞ እየተጓዙ በኋላ እድሜያቸው ኮንትሪቢዩት አድርገዋል። እነዛ መረጃዎች ፖሊሲ አውጪ የሆኑ የሀገሪቱ የበላይ አካላት ሁሉ የደረሱ መረጃዎች ናቸው እና ኤፍኤኦ ውስጥም የመጡ በተለያየ ጊዜ እያማከሩ በጣም የሚጠቅሙ ስራዎችን ሰርተዋል እና መሬት የሰራው ደግሞ ለሚቀጥለው ትውልድ ሞት የለም የሚባል ነገር አለ። በዲኤንኤ ስለሚተላለፍ የዶክተር ስሜ ደበላ ዲኤንኤ በልጆች ውስጥ አለ። ስለዚህ ያ ፐርፔቹዌሽን እስካለ ድረስ ሞትን እናሸንፋለን። ፊዚካሊ ላንኖር እንችላለን፣ ስፒሪቹዋሊ ግን ስቲል ከኛ ጋር ነው። ሚስ የምናደርገው ፊዚካሊ ያለመኖር ብቻ ነው። ለሰጣችሁኝ እድል አመሰግናለሁ። ኢትዮጵያ አካዳሚ ኦፍ ሳይንስስ ምንጊዜም ከእናንተ ጋር ነው። አብረን እንሰራለን፣ እንመክ ሲያመሰግን ሰው ፊት ነው፣ ሲወቅስ ግን ለብቻ ጠርቶን አደርገው። እንግዲህ ይህን ያየነው ነገር